ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለቁርስ ለምሳና ለራትም የሚሆን በድርቆሽና በቋንጣ ቆንጆ የፍርፍር አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ድርቆሽ በቋንጣ ፍርፍሩን ለመስራት የተጠቀምኩት ድርቆሽ፣ ቋንጣ፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ በርበሬ፣ ዘይት፣ ከሙን፣ ቁንዶ በርበሬ፣ ጨው፣ ቃሪያና የተቀቀለ እንቁላል ናቸው። ድርቆሹንና ቋንጣውን በሽንኩርት መፍጫ ፈጭቼ አዘጋጃቸዋለሁ። ድስት ውስጥ በቂን ያልኩትን ዘይት አድርጌ ዘይቱን ሙቅ ብሎልኛል። ሽንኩርቱን ፈጭቼ ነው ያዘጋጀሁት። ሽንኩርቱን አስገባና አቁላለዋለሁ። አንድ ሻይ ማንኪያ ቲማቲም ፔስት አስገባና ከሽንኩርቱ ጋር አብሬ አቁላላቸዋለሁ። አንድ ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቆንጆ ሆኖ የተቆላላ ነው። አንድ ሹርባ ማንኪያ በርበሬ አስገባና አብሬ አቁላላቸዋለሁ። ቁሌቱን ትንሽ ውሃ ጠብ ያደረኩ አብረን ባቁላለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቋንጣውን በሽንኩርት መፍጫ ደቀቅ አድርጌ ፈጭቼ አዘጋጅቻለሁ። ቋንጣውን አስገባና ደግሞ አብሬ ከቁሌቱ ጋር በደንብ አቁላላቸዋለሁ። ቋንጣውን ወቅጠንም ቢሆን አስገብተን መስራት እንችላለን። በቂ ነው ያልኩትን ጨው፣ ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ቁንዶ በርበሬ አስገባለሁ። ቁሌቱን ውሃ ጠብ ያደረኩ በደንብ አቁላለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ።
ቁሌቱን ቆንጆ አድርጌ አቁላልቼዋለሁ። ሽታው ራሱ ልዩ ነው። ለፍርፍሩ በቂ ነው ያልኩትን ውሃ ከልሳለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቅቤ ማስገባት ከፈለጋችሁ እዚህ ጋር ቅቤ አስገቡ። እኔ ቅቤ ስለማላስገባ ነው። ድርቆሹን በሽንኩርት መፍጫ ፈጭቼ አዘጋጅቻለሁ። ድርቆሹን ከላይ እንደመነስነስ ነገር አድርጌ አስገባለሁ። ክዳኑን ከመክደኔ በፊት ከላይ በማማሰያ አስተካክለዋለሁ። እንድስቱን ከድኜና ሳቱን ቀነስ አድርጌ ለ5 ደቂቃ እስቲም ሆኖ ከላይ ያለው እንጀራ እንዲለሰልስ አድርጓለሁ። ከ5 ደቂቃ በኋላ ይሄን ይመስላል። በጣም ቆንጆ ሆኖ እስቲም ሆኗል። ከላይ በማማሰያ ያገላበጥ ኩፈረፍሯለሁ። ለቁርስ ለምሳና ለራት የሚሆን ቆንጆ የድርቆሽ ፍርፍር አሰራር ነው። እኛ የተመገብነው ለቁርስ በዚህ መልኩ ከተቀቀለ እንቁላል ጋር ነው። ለልጅ ለዋቂ በጣም ቆንጆና ተወዳጅ ነው። ሰርታችሁ ሞክሩት፣ ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።